ሁለተኛው ምሳሌያችን አሲያ ካስተዋወሳችሁ ማን ቤት ነበር የምትኖረው? ፈርዖን ቤት። ምን አይነት ቦታ? ትልቅ ቤተ መንግስት። የፈለገችው ሁሉ ሚቀርብላት። ምን ብላ ጠየቀች? አላህ ሱብሃነ ወተዓላ እንደዚህ ይላል ለነዚህ ያላመኑት የፈርዖንን ሴት አላህ ምሳሌ ያደረገ ጌታዬ ሆይ አንተ ዘንድ በገነት ውስጥ ለኔ ቤትን ገንባልኝ ከፈርዖንና ከስራዎቹም አድነኝ ከበደለኞቹ ህዝቦችም አድነኝ ባለች ጊዜ አለ እሷ ምን እንደተመኘችው ረቢ ኢብኒሊ እንደከ በይተን ፊል ጀና ጀነት ላይ ለኔ አንተ ዘንድ ቤትን ስራልኝ ያለችው ዛሬ አላህ ካዘነላቸው ሴቶች ውስጥ ከባሎቻቸው ጋር ምንድነው የሚያጨቃጭቃቸው እንዲህ አይነት ቤት ካልተከራየን እንዲህ አይነት ቤት ካልሰራ ይሄን መኪና ካልገዛህልኝ ሽማግሌ የሚመጣና ባልና ሚስት ሲጨቃጨቁ ምን ይላል ባክ ወርቅ ግዛና ዝም አስብላት ይለዋል ዲን አይደለም ጭቅጭቃቸው ሰላት አይሰግድም ይሄን አያደርግም አይደለም ጭቅጭቁ ቻይና ደርሰ መጣህ እዚ ቦታ ሄደን ኤኒያል ካሬ ሜትር መግዛት አለብን እሺ ገዛ ሞቶ ተሟሙቶ አይ ዲዛይኑ ግራውንድ ፕላስ እንደዚህ ነው መሰራት ያለበት በአራት አመት ልክ እንደ ዓለም ዋንጫ አንድ ልጅ ተወልዳለች ወለጅ ስትባል ውበቴ ይደክማል አልወልድም ትላለች ለአንድ ልጅ ለምንድን ነው ያን ያህል ካሬ ሜትር የሚያስፈልግሽ ቀብር ስትገባ ምን ውስጥ ነው የምትገባው በቁመት ግድ የለም በቁመት ከቁመት በላይ ማይሰጥም ቀብር ላይ 500 ካሬ ሜትር ቤት ሰርተ ለመጨረስ ስንት ዘመን ይፈጅባል የዱንያ ቤትን ትገነባለህ የአኺራ ቤትን ረስተህ ሀያለ ሰላ ይባላል አትመጣም ቤት ግንባታ አለብህ አሉሚኒየም አለብህ መኪና ለሚስት መግዛት አለብህ በዚህ ሁኔታ ከሞትክ ትጠፋለህ አንቺም እንዲህ አይነት ሴት ከሆንሽ አኺራሽን አትሻል የአኺራ ቤትሽን ስሪ